ጥያቄ የውድ እርድ በጋራ ማረድ ይፈቀዳልን የሚፈቀድ ከሆነስ በአንድ እንስሳ ውስጥ ከፍተኛ የተሳታፊዎች ብዛት ስንት ነው መልስ የሚታረደው ግመል ወይንም ላም ከሆነ ሰባት ሰዎች በአንድ ውድሕያ ላይ መሳተፍ ይፈቀድላቸዋል የሚታረደው በግ ከሆነ ግን በጋራ ማረድ አይፈቀድም ሶሓቦች አላህ መልካም ሥራቸውን ይውደድላቸውና በሐጂና ዑምራ ጊዜ ግመልን ወይንም ላም መስዋዕት ሲያርዱ ለሰባት ተካፍለው እንደነበር ተረጋግጧል ጃቢር ብኑ ዓብድላህ ረዲ ላሁ ንሁ እንዳስተላለፉት ከአላህ መልእክተኛ ሰለ ላሁ ለ ወሰለም ጋር በሑደይብየ ግመልን ለሰባት ላምንም ለሰባት መስዋዕት አድርገናል ብለዋል በሌላ ዘገባም ከአላህ መልእክተኛ ሰለ ላሁ ለ ወሰለም ጋር ባደረግነው የሐጂ ስነ ግመልን ለሰባት ላምንም ለሰባት መስዋዕት አድርገናል ብለዋል ኢማሙን ነዋዊ አላህ ይዘንላቸውና እንዲህ ብለዋል እነዚህ ሓዲሶች በእርድ ላይ መሳተፍ እንደሚፈቀድ ያመላክታሉ በግን በጋራ ማረድ እንደማይፈቀድ በአንድ ድምፅ ተስማምተዋል በእነዚህ ኃዲሶች መሰረት ግመል ሰባት ላምም ሰባት ባት በጎችን እንደሚተኩ እንረዳለን እያንዳንዳቸው ሰባት በጎችን ይተካሉ ኤሕራም ውስጥ ያለ ሰው ከአደን ቅጣቱ የሰባት ዕደ ምዕዳብ ቢኖሩበት ። ግመልን ወይንም ላምቢያርድ ለሁሉም ያብቃቃለታል። ቋሚ የፈትዋ ኮሚቴው ውድሕያን በጋራ ስለ ተጠይቀው እንዲህ በማለት መልሰዋል ግመልና ላም ከአንድ ቤተሰብ ጋር ይሁን ወይንም ከተለያዩ ቤተሰቦች ጋር ዝምድና ኖረም አልኖረ ለሰባት መከፋፈል ይበቃል ብለዋል ምክንያቱም ነቢዩ ሰለላሁ ላሁ ወሰለም ሶሓቦችን ግመልና ላምን አንድ ለሰባት በመሆን እንዲያርዱ ፈቅደውላቸዋልና ይበልጥ አላህ ያውቃል